በጠኑ ዘገባላለሁ ፋሽን ዲዛይነር ነኝ የዘመናዊ መስራችና ክሬቲቭ ዳይሬክተር ነኝ ስሜዳናይት አለማ ይባላል የዳን ክሎዚንግ ብራንድ ፋውንደር ኤንድ ክሬቲቭ ዳይሬክተር ነኝ ዘመናዊ በኢትዮጵያ የመጀመሪያው የፕላስ ሳይዝ ብራንድ ነው እና ሳይዝ ኢንክሉሲቭነስን ደግሞ በደም ሴሌብሬት የሚያደርግ ብራንድ ነው ዳን ክሎዚንግ ብራንድ ስትሪት ዌር ብራንድ ሲሆን የተለያዩ ስቶሪዎችን በዲቴሎች እና የተለያዩ ፋብሪኮችን በመጠቀም እንገልጻለን ማርታ ወርቅ ይባላለሁ ስሜ አበባ በቀለ ነው ስሜ ሊዲያ ደሞዝ ይባላለሁ በእኛ ጊዜ የነበረው የወጣትነት እድሜ ማለት ነውና በእኛ ጊዜ ቬል እንለብስ ነበር አፍሮ እና ፕላትፎርም ጫማ ይባላል በጣም ትልቅ ሶሉ እንዲህ ሙሉ ለሙሉ ሆኖ እሱን ሚኒ ስከርትም ይለበስን ለብስ ነበር በዛን ጊዜ በእኛ ዘመን ማለት ነው ቀሚስ ኮትና ጉርድ እጅግ በጣም ጥሩ አለባበስ ነበር የሚባለው እኛ ጊዜ ከቀሚስ በኩል ግን ሚኒስከር ኪሎሽ የሚባል አለ ፒሊሲ የሚባል ቀሚስ አለ እና ረጃጅም ቀሚሶች በሽሽ መልክ የሚሰፉ እነሱ አሉ አሁን እየተመለሰ ይመስላል አሁን ቬል ይታያል አንዳንድ ቦታ እና በዛን ጊዜ ይህን ነበር የምንለብሰው ከሱሪ ደግሞ ቬል ቮልት ነበር የሚለበሰው እንደሆኑ ስኪኒ ምናምን የሚሉት ሱሪዎች አልነበሩም ቀጥሩ አይነት ኮትና ጉርድ ረሰፍተሽ የተለያየ ስራ ቀጠር ስንዞር የወጣቶችን በቃ ኮትና ጉርድ ብትለብሽ ጥሩ ነው ይባላል ጥሩ ከጥሩ ሸሚዝ ጋራ ያን ይመረጣል በእኛ ጊዜ ይሄ ያለ ያው ሁሉም አሉ ጅንስም ሱሪዎችም ይለበሳሉ በርግጥ በዛ እኛም ወጣትነት ሰዓት እኔ በዛን ጊዜ በጣም ቀጭን ነበርኩ በጣም ቀጭን ስለነበርኩ ቬል ሱሪ እና ከፕላትፎርም ጫማ ጋራ በጣም ብዙ ጊዜ አፍሮ በጣም ትልቅ አፍሮ እንደዛ ነበር የምለብሰው ከዛ ውጪ ግን እኔ በነበርኩበት እድሜ ግን ቬል ቮልት ሱሪ ነበር የሚደረገው እነዚህ ነበሩ የሚለበሱት እንግዲህ በእኔ እይታ ማለት ነው በእኔ እይታ ያሁኑ አለባበስ የሚያምረኝም አለ ብዙ ማያስደስተኝ አንደኛም ብርት እያሳዩ የሚሄዱት ነገር ሲቀጥል ደግሞ እንዲሰፊ ይሆንና እንዲ ሰውነታቸውን እንዲ ይዋለለ የሚሆነው ነገር እኔ ብዙ አይመቸኝም ወይስ ደግሞ ወይ ካንዶ ገና ጭር ካንዶ ገና ረጅም ይሆንና እኔ ብዙ የሚያስደስተኝል ግን ረጃጅም ቀሚሶች አሉ የሚያማምሩ የሚለብሱ አሉ ግን አብዛኛው የሚለብሱት እዚህም ብርታቸውን አሳይተው እዚች ጋር ጥብቅ አድርጎ ከዚህ በታች ሰፊ ሆኖ እንዲህ ያለ ሰውነታቸው ላይ የሚሽከረከረው ነገር ብዙ አያስደስተኝም እኔ በአሁኑ ጊዜ ያሉት አለባበሶች በጣም ወዳቸው አለባበሶች አሉ በዛ ላይ ደግሞ ባይሆን ብዬ የምላቸው አለባበሶች አሉ ለምሳሌ ያለሁን ሞዳቹ አለባበሶች በቃ ሼፑን ጠብቆ የሚለበስ ልብስ አለ ጣቶች ምንም አይነት ቢለብሱ በቃ ደስ ይሉኛል ለ ወጣትን ላይ ምንም ለጤና ለብርድ የሚያጋልጣቸው ከመጤና ለፋይ ሆን እንጂ በቃ ወጣቶች ላይ ብዙ ነገር ያምራል ጥሩ ነው ኮድድኩት ረጃጅሞች አሉ ረጃጅም ቀሚስ እንዲ ካንዶ ገን ስንጥቆኑ ሙሉ ሰውነታቸውን እንትን ማይል እነሱ ያምራሉ እንደ ኪሎ ሻይነቶችም አሉ እነኚ ቀጫጭን ወጣቶች የሚለብሱ የሚያምር ኪሎሽ ነገር አለ ስንጥቅም ቢኖረው በጣም ነው የሚያምረው እሱ ያምርኛል ጨርቆች በጣም አጋግኝቷል ምክንያቱም በጣም ብዙ ዲዛይነሮች ተፈጥሯል የተለያዩ ጨርቆች ድሮ ምንም ተራ ጨርቅ ብለን የምንላቸው ሁሉ ዋጋግኝቶ በተለያዩ ፋሽን ስለሚሰሩ የሚያማምሩ ቦታዎች ላይ ወድቋል በተለይ ባህላችንን የጠበቀ የሀበሻ ልብሶች እንግዲህ ጥሩ ጥሩ ልብሶች እናያለን ብዬ አስባለሁ እንግዲህ ያው መጠብቀው እንግዲህ እንደጠየቃችሁኝ አንደኛ የኔን ጠይቃችሁኛል የኔም ጊዜ ልብስ እየተመለሰ ነው አንዳንዱ ሲቀጥል ደግሞ እንዳሁኑ እንደተናገርኩት ወይም ብርት የሚያሳይ ወይ እንዴት እንጠለጠለ ታሳዩኝ ይሆናል ብዬ ጠብቃለሁ ግን ሲመጣ አብረና ያለ እንግዲህ ዛሬ መጀመሪያውን የቀረበውን የዘመኑን ፋሽን በኔ እይታ እንግዲህ ላይ መጥቻለሁ ቆንጆ ቆንጆ ልብሶች ናቸው ያሉት ማለት ጠርቆችን በጥሩ ሁኔታ ተሰፍቶ የተቀመጡ ናቸው እና ዘርዘር አድርገን ብናያቸው ደግሞ በጣም ቆንጆ ልብሶች ናቸው እነዚህ ጠርቆቹ አሁን በምንም ሁኔታ ቢታዩ እዚህ ግባ ተብሎ የሚባሉ ባይሆኑም ነገር ግን በጣም ቆንጆ ተደርገው ተሰፍተው ዲዛይናቸው በጣም በሚያማምር ሁኔታ ቀርቧል ካኪም ትትረንም የሚባለው ጨርቅ ይመስለኛል የድሮ ጨርቅ አይነት ነገር ነው እና ጥሩ ነው በቃ አሰራሩ ይሄ አሁን ከለር አጋባቡ ጥሩ ነው ትንሽ የጁ ሁኔታ ነው
ግራም ያጋባ ነው እንዴት አይነት እጃሰራ እንደሆነ ለምን ትልቅ እንደሆነ ማን ይንግዲ ግራ ትንሽ ግራ ያጋባል ይቺ ሱሪዋ ግን በጣም ታምራለች እጁ አላግባብ ረዘመ አላግባብ ረዘመና ትንሽ የተደራረበ ነገር ባይኖርበት ከለሩ ስፌቱ ቆንጆ ነው በኔ እጁም በጣም የረዘመ ይመስለኛል እንግዲ ሱሪው ደግሞ የድሮውንም እንግዲ ወደ ኋላ መመለሱ ነው የሚገልጽልን አሪፍ ነው በጣም ጥቁር ላይ እንደዚህ አይነት ነገር መግባቱ ደስ ይላል ያደምቀዋል የሱሪው ሁኔታ ለማንኛውም አየር ቴምፕሬቸር ሚሆን ነው ለሙቀትም ለቅዝቃዜም ሚሆን ይመስለኛል ይሄም እንደዛው ይሄም እንግዲ ያው እንደምናየው ካኪ ነገር ነው የሚመስለው ይሄም ቆንጆ ነው ይሄም እይታውን እንግዲ እንዳልኩት ነው ማለት ባይደራረብ ቅርጹን ይዞ ቢሰፋ በሚል ነው ቆንጆ ነው ለክረምት በጣም አሪፍ ነው በጣም የሚሞቅ ነው ቆንጆ ነው በጣም እዚህ ጋር ይውት ልብስ አለ ይሄ የማሃደኛው ከነዚህ ለየት ያለ ነው ለየት ብሎ ለምሳሌ እነዚህ እንትን አላቸው አላባሽ ከውስጥ አላቸው ይሄ አላባሽ ባይኖረውም ግን በጣም አፍክቶት ስለሆነ በጣም የወደድኩት ልብስ ነው ከሶስቱ ይሄንን በጣም ወድጄዋለሁ ኦኬ እቺ ደግሞ በጣም ትለያለች ወተላይ እንደዚህ አይነት ጨርቆች እኔ በጣም ነው የምወደው ለምን በቃ እንዲ በብርድም በሙቀትም ሰዓት ጥሩ ተስማሚ ጨርቆች ናቸው እንግዲህ ጨርቆች ያው ቀደም እንዳልኳችሁ ሰፋ ብሎ የድሮውንም ያሁኑንም ያካተተ ነው የድሮ ወደ አሁን ተመለሰ ማለት ነው ቆንጆ ነው በጣም ከዚህ ከንቱ በስተቀር ተደራርቦ ለተሰፉት የተሰፉት ነገር ትንሽ ቢቀነስ የሚል ነው እቺ ባታጥብም ጥሩ ነበር ግን ቢሆንም ግን ያው ይሄ አላባሹ አላት ካላባሹ ባሻገር ደግሞ ፋሽን ስለሆነ በጣም ቆንጆ ነገር ነው ማለት ትንሽ እቺ ነገር ናት ያው እንግዲህ ወጣቶች አላባበስ ናት እንግዲህ እዚያ ክፍተት አላት ብርድ እንዳትገስገባ ለወጣቶች እንጂ ጥሩ ነው ነገሩ ጥሩ ዲዛይን ጥሩ አሰራር የተሰራ ነው አዎ እንግዲህ ደግሞ እዚህ ጋር ስንመጣ ያው እንግዲህ ምብርት የሚያሳይ ነው እንግዲህ ምብርት የሚያሳይ ባይሆን በኔ እይታ አንደኛ ለበሽታም ያጋልጣል ሲቀጥል ደግሞ ሴት ልጅ ለምን ሰውነቷን ታሳይ ባታሳይ ክብር ነው የሴት ገላ እና ልብስ ብሎ በቃ ሸፈን ብሎ ቢሆን አጠር ብሎ ትንሽ ቢገናኝ ባይታይ ደስ ይለኛል ጨርቁ አንድ አይነት ነው አሁን እንግዲህ የስፌቱና የከለር ልዩነት ነው ያምራል ይሄ ለሙስሊም እህቶቻችን የሚሆን ልብስ ነው ለትልልቅም ሰው የሚሆን ነው ቆንጆ ነው በጣም በጣም ቆንጆ ልብስ አሳፋፉም ከለሩም ሁሉ ነገር አሪፍ ነው እኔ እስካሁን ድረስ ካየኋቸው ነገሮች ሁልጊዜ ሄደን ተለክተን በሳይዛችን የሚሰፋ ነገሮች ነው የምናየው እንጂ እንደዚህ ሁላችንን የሚያማከለ ነገር አይቼ ስለማላቅ በጣም ደስ የሚል ነገር ነው ያየሁት ይህም እንደዛው በጣም አሪፍ ነው በጣም ቆንጆ በጣም በጣም ለኔ በጣም ተመችቶኛል ቆንጆ ልብሶች ናቸው ጨርቃቸው አንድ ነው ስራቸው ዲዛና ወጣጡ በሚያምር ሁኔታ ስለሆነ በጣም ደስ ይላሉ ያምራሉ ይሄ ሽንሽን ኖሮት ባይሰቀል ስቅላት ባይኖረው እንጂ ኖርማል ቢሆን ሁሉም ቆንጆ ነው ያምራል በጣም ግሩም ነው በጣም ሁሉ ነገሩ ያምራል ከለሩ ያምራል አገባቡ ያምራል ስፌቱ ያምራል አንደኛ ነው በቃ በጣም ይወደድኩት እቺን ወድጃታለሁ እንግዲህኛ ደግሞ በፊትም የነበረው አፍሮም ነው ቬልም ነበር እንግዲህ እንደዚህ ማይነት ነበር አሁን ተመልሶ መጥቷል ሲቀጥል ደግሞ እንዲ ባበሻ ቀሚስም ነበር ጥሩ ጥሩ እይታ ያለው የሚያምር የሚያምር ልብስ አይቻለሁ እንግዲህ እኔን እይታ እዚህ ጋር ቆማለሁ ማለት ነው አመሰግናለሁ የተነገረኝን አስተያየት ሰምቻለሁ አብዛኞቹ የተጠበቁ ናቸው መስለኛል ምክንያቱም አንዳንዶቹ የተሰጡት አስተያየት ከውስጠኛ ወጠረ ባህላችን አይደለም ምናምን የሚባል ነገር ነበረ ደስ ይላል በደንብ ደግሞ የሌላኛው ጀኔሬሽን ደግሞ የዘመናዊን ኮንሰፕት አንደርስታንድ ስላደረገው ሳይዝ ኢንክሉሲቭነትን ሴሌብሬት ለማድረግ በጣም ዝግጁ ስለሆኑ በጣም ደስ ብሎኛል አንደርስታንድ ስላደረጉት ሌላኛው አስተያየት ደግሞ ጁላይ ዲ ትንሽ ዲቴል በዛበት ሚል ነበረ እሱም በነስ ፖይንት ኦፍ ቪው ልክ ናቸው ግን ይሄኛው ላይክ ስቶሪያችን የምናሳይበት አንድ ፒሳችን ነው እንጂ ሁልጊዜ የሚለበሰው ልብስ ነው ማለት አይደለም እና ሌሎች አማራጮች ከነሱ ትንሽ ዲቴል ያዙትን ብዙ ጊዜ ሴል የምናደርገው እሱ ነው ማለት ነው ይሄንን ግን ስቶሪው ለመግለጽ ያክል ነው እሱ ላይ ጁላይ ዲቴል በዛውና በተለየ መንገድ ስታይል ማድረግ የሚፈልግ ከስተመሮቻችን የሚጠቀሙት ልብስ ነው ማለት ነው ለሁሉም ተደራሽ መሆኑን ደግሞ ኤቭሪ ኤጅ ግሩፕም
understand our goods, but I'm slow to do. That's blowing our concept too easily. Dink TV, thank you so much for having me. And now we'll let's set an aside to do. Thank you.